ጤና ይስጥልን እንደምንላችኋል የተወደዳችሁ ተመልካቾቻችን ነሐሴ 27 2014 ዓ.ም የኢቲቪ አራት ማዘን ዜናዎቻችን ተጀምረዋል። ከዚህ ከዋናው ስቱዲዮ ማህሌት ታደለ ዜናዎቹን እመራላችኋለሁ። እንዲሁ ደግሞ ከባህር ዳር ስቱዲዮአችን ጌታቸው ይግዛው ዜናዎቹን እየመራከናንተ ጋር ይቆያል። በተጨማሪም በተለያዩ ግንባሮች ከተሰማሩ ሪፖርተሮቻችን መካከል ሰለሞን አበጋዝ ከደሴ፣ የሄነዋጋቸው ደግሞ ከደባርቅ ከናንተ ጋር ቆይታ ያደርጋሉ። በቅድሚያ አርስቶቹን እናስቀድማለን። አሸባሪ ህወሓት ካለም አቀፍ ድርጅቶች የሚላኩ ምግቦችን ለጦርነት እያዋለ መሆኑ ይፋ ሆነ። አሸባሪ ህወሓት በኢትዮጵያ ላይ የሚነዛቸውን ሐሰተኛ ፕሮፓጋንዳዎች በመመከት ረገድ በኳታር የሚገኙ ኢትዮጵያውያን የበኩላቸውን ጥረት እያደረጉ መሆኑን በኳታር የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ፈይሰል አሊ ያስታወቁ። አሸባሪ ህወሓት ባለፉት አመታት ካዳከማቸው ተቋማት መካከል የሆነው አየር ኃይል ራሱን አዘምኖ የሽብር ቡድኑን እየቀጣ ይገኛል። ከውጭ የአፍሪካ የአየር ንብረት ለውጥ ሳምንት በጋቦን ዋና ከተማ መካሄድ ጀመረ። አሸባሪው ህወሓት ባለፉት አመታት ካዳከማቸው ተቋማት ይቅርታ ተመልካቾቻችን፣ ይህንን ዜና በድጋሚ አነባለሁ። አሸባሪው ህወሓት ለተቸገሩ የትግራይ ክልል ህዝቦች የተላከን የእርዳታ ህል ለጦርነት እያዋለ መሆኑ ተጋለጠ። የሽብር ቡድኑ በአንድ በኩል ህዝቦች ተርበዋል እያለ፣ በሌላ በኩል ለተቸገሩ ዜጎች የተላከን እርዳታ ለጦርነት መዋሉ ለዜጎች የማያስብ የሽብር ኃይል መሆኑን ዳግም አረጋግጦበታል። ቶማስ ኃይሉ። ለአመታት በዜጎች ደም የፖለቲካና የስልጣን ጥማትም የመውጣት ልምድ ያለው የሽብር ኃይል ህወሓት በተለመደው የባንዳነት ምግባሩ ኢትዮጵያን ከወጋ በኋላ የትግራይ ክልል ህዝቦችን ለከፍተኛ ችግር መዳረጉ የሚታወቅ ነው። ይህን ተከትሎ መንግስት ከተለያዩ የተራድኦ ድርጅቶች ጋር በመተባበር የትግራይ ክልል ህዝብ እንዳይጎዳ በተለያዩ አማራጮች የሰብአዊ ድጋፎች እንዲደርሱት ከፍተኛ ጥረት ቢያደርግም ያለ ጦርነት መኖር የማይችለው የሽብር ኃይሉ እታገለታለሁ ለሚለው ህዝቡ እንኳን የተላከ የሰብአዊ እርዳታ ለጦርነት በመዋል የህዝቡን ሰቆቃ አባብሶታል። በዚህም የጽንፍ ቡድኑ ከፍተኛ ሽንፈት በተከናነበባቸው ግንባሮች ዓለም አቀፍ የእርዳታ ድርጅቶች ለተቸገሩ የትግራይ ወንድሞቻችን የላኳቸውን የምግብና የሌሎች ቁሳቁሶች ድጋፍ ከህዝቡ ጉሮሮ እየቀማ ለጦርነት ላሰለፋቸው መዋሉ ቡድኑ ለህዝብ ደንታ የሌለው የሽብር ኃይል መሆኑን ዳግም አረጋግጧል። ጀግናው የመከላከያ ሰራዊታችን በሽብር ቡድኑ የተያዙ ቦታዎች ነጻ ባወጣባቸው ቀናቶች ከዩኤስኤአይዲ የተለገሱ የእርዳታ ምግቦች ለአስረጅነት ተይዘዋል። ይህም ቀድሞ ሲባል እንደነበረው የሽብር ቡድኑ የእርዳታ እህልን ለጦርነት እየተጠቀመበት መሆኑን ያረጋገጠ ክስተት ሆኗል። የትግራይ ህዝብ ኢትዮጵያዊ ነው፣ የራስ አካል ነው። እርዳታ ትልግለታለ? አዎ። እርዳታውን አልደረሰውም? አዎ። ያላደረሰው ማን ነው? ወያኔ ነው። እኛ ድርድር የምንለው ለትግራይ ለህዝባችን እርዳታ እንዲገባ ነዋል። ድርድር አፍተሮ ድርድር የሚለው እሱ ለእርዳታ ብቻ ነው የሚፈልገው። ለእርዳታ ያለውን ነገር ከገባ በኋላ ለወታደሩ ትጥቅና ስንቅ እንደሆነ የምታውቀው መልሶ ሞጋስ ሲጀምር ነው። ያንን ቀድመህ አውቀህ ተገንዝበህ እርዳታ እንዳይገባ ማድረግ ማለት በህወሓት ልክ እብድ መሆን ነው፣ በህወሓት ልክ መቀወስ ነው። ያንን ህወሓት ካልሆንክ በስተቀር ልትረዳ የምችልበት እድል አይኖርም። አንተ የምታውቀው ምንድን ነው? የእርዳታ እህል ካልገባ የትግራይ ህዝብ ይሞታል ነው። ለትግራይ ህዝብ ሲባል የተከፈለ ዋጋ ነው ያ። በቅርቡ እንኳን የሽብር ቡድኑ ለእርዳታ ሊውል የነበረና በመቀሌ የሚገኝ የዓለም የምግብ ፕሮግራም ነዳጅን በአስገዳጅ ሁኔታ መዝረፉ የሚታወስ ነው። በአንድ በኩል ህዝብ ተርቧል እያለ ፕሮፓጋንዳ የሚነዛው የሽብር ኃይሉ፣ በሌላ በኩል ለእርዳታ የተላከ ምግብን ለጦርነት በመዋል ኢትዮጵያን ለማፍረስ እየተጓዘበት ያለው ርቀት ምን ያህል የህዝብ ጠላት የሆነ አሸባሪ ቡድን መሆኑን ያረጋገጠ ክስተት ነው። አሸባሪው ህወሓት ለአመታት በወልቃይት ጠገዴ ጠለምት ህዝብ ላይ ሰቆቃና የጅምላ ጭፍጨፋን ፈጽሟል። ቡድኑ በዚህ አካባቢ ላይ በተደጋጋሚ ወረራ ለመፈጸም ሙከራ ቢያደርግም ጀግናው መከላከያና ጥምር ጦሩ አክሽፈውበታል። ሙሉ ግርማይ ተጨማሪውን ይዟል። አሸባሪ ህወሓት ቡድን በ1967 የትግራይን ህዝብ ከጭቆና አላቅቃለሁ ብሎ ብረት ሲያነሳ ትግሉን እያስፋፋ በ1971ና 72 ዓ.ም የተከዜን ወንዝ ተሻግሮ ወደ ወልቃይት የዘለቀበት ወቅት ነው።
የወልቃይት ጠገዴ ጠለምት ህዝብ የሰቆቃው ጅማሮ ከዚህ ወቅት ይመዘዛል። በስፍራው ለረጅም ዓመታት የኖሩ ዜጎች በማንነታቸው ምክንያት ከ30 ዓመታት በላይ አስከፊ ስቃይና በደል ደርሶባቸዋል። አሸባሪው ህወሓት ቡድን በማንነታቸው ምክንያት ብቻ በርካቶችን ሲጨፈጨፍና ለስደት ሲዳርግ፣ አዛውንቶችንም ጧሪና ቀባሪ በማሳጣት የዘመን በደልን በአካባቢው ነዋሪዎች ላይ አድርሷል። ሸባሪ ቡድን አንድን ህዝብ ከጭቆና ለማውጣት የተነሳለትን ዓላማ ሲያስፈጽም፣ በሌላኛው ገጹ ግን በወልቃይት ጠገዴ ጠለምት ህዝብ ላይ የዓመታት የጭቆና ቀንበሩን ጭኖባቸዋል። አሸባሪውን ቡድን አረመኔያዊ ተግባር የተመለከቱ የአካባቢው ነዋሪዎችም በከፍተኛ መስዋዕትነት እየከፈሉም ታግለውታል። አሸባሪ ቡድን ለዓመታት በዚያው አካባቢ ህዝብ ላይ ያደረሰውን ሰቆቃና በደል እንዲሁም የጅምላ ፍጅት የጎንደር ዩኒቨርሲቲ በሰራው ጥናት አረጋግጧል። ከጎንደር ዙሪያ ከወልቃይትና አካባቢው ከ59,000 በላይ ንጹሃን ዜጎችን በማንነታቸው ምክንያት መጨፍጨፋቸውን ጥናቱ አመላክቷል። ወደ 12 የሚሆኑ ቀጠናዎች ተለይተዋል። በጅምላ ጭፍጨፋ የተካሄደ በጅምላ መቃብር ያለባቸው የተወሰኑት ከተከዜ ማዶ በሽሬና በደደቢት ሲሆኑ፣ አብዛኛዎቹ ግን አዲኖ፣ ምንምኔ፣ ደጀና፣ ግህንብ የሚባለው በይዘቱ በጣም ሰፊና ከጀርመኑ ኦሽዊዝ የሚባለው የ1.4 ሚሊዮን የእስራኤል ዜጎች ያለቁበት ይመሳሰላል እና በብዙ ሺህ ወደ 59 ሺህ በላይ ነው እኛ ያገኘነው መረጃ። አሸባሪው ህወሓት ቡድን ህዝብን በጠላትነት በመፈረጅ ጭምር የወልቃይት ጠገዴ ጠለምት ህዝብ ላይ ባደረሰው በደል ከዘመን ዘመን የሚሸጋገር ጥቁር ጠባሳን አሳርፏል። አረገ ይህን እንዴ ህዝብ ውስጥ ነው ያለ ሁሉ እንግዲህ ሰው ነው ሁሉ ይሄ ሰው ነው አንተ ይዋሽ። አሸባሪ ቡድን ጥቅምት 24 2013 ዓመተ ምህረት በሀገር ጠባቂ በመከላከያ ሰራዊት ላይ አረመኔያዊ ተግባሩን ሲፈጽም፣ በቀናት ልዩነትም በወልቃይት ህዝብ ላይ ቡድኑ ባዘጋጀው ጨፍጫፊው ሳምሬ ቡድን አማካኝነት በማይካድራ ነዋሪዎች ላይ ማንነትን የለየ ጭፍጨፋን ፈጽሟል። በጀግናው መከላከያና ጥምር ጦር አማካኝነት የአሸባሪ ቡድን ህልም ቅዠት ሲሆን፣ ለዓመታት በጭቆና ቀንበር ውስጥ የነበረው የወልቃይት ጠገዴ ጠለምት ህዝብም ነጻነቱን ተቀዳጅቷል። አሸባሪ ቡድን በዚሁ በወልቃይት ጠገዴ ሴቲት ሁመራ ዞን መልሶ ለመቆጣጠር በርካታ ሙከራዎችን ቢያደርግም በጀግናው መከላከያ ሰራዊትና በጥምር ጦሩ ከሽፈውበታል። ይህንን ከሱዳን ጋር የሚያገናኘውን ኮሪደር ለማስከፈት በርካታ ሙከራዎችን ከውስጥም ከውጭም ቢያደርግም ከብረት የጠነከረ ጀግንነትን የተላበሱ ጀብደኞቹ ሊቀመሱ አልቻሉም። ይህንን ስትራቴጂካዊ ስፍራ በመያዝ አሸባሪ ህወሓት ቡድን በገፊ ጦር መሳሪያ ለማስገባት የሄደበት ርቀት ሳይሳካም በምኞት ብቻ ቀርቶበታል። አሸባሪ ቡድን በሶስተኛ ዙር ወረራው በዚሁ አካባቢ በተለያዩ ስፍራዎች በጸባጫሪነቱ ጦርነቱን የለኮሰ ሲሆን፣ ባይደፈር ባይነት ጀግና የመከላከያ ሰራዊት ከጥምር ጦሩ ጋር የሽብር ቡድኑን በኢትዮጵያዊነት ወኔ እየተፋለሙት ይገኛሉ። ኢቲቪ 4 ማዘን ቀጥሏል። የህወሓት የሽብር ቡድን ባለፉት ዓመታት ካዳከማቸው ተቋማት መካከል የአየር ኃይል ተቋም አንዱ ነው። ይሁንና ጀግናው አየር ኃይል ዳግም ራሱን በማዘመን የሽብር ቡድኑን እየቀጣው ይገኛል። ሜሮን በረዳ ዝርዝሩን አዘጋጅቷለች። የኢትዮጵያን የመከላከያ ሰራዊት ያለ አየር ኃይል ማሰብ ፈጽሞ የሚቻል አይደለም። ኢትዮጵያ በዘመናዊ በገጠሟት ውጊያዎች የምድር ኃይሉን በማገዝ የጠላት ጦር የኢትዮጵያን የአየር ክልል ለመድፈር እንዳያስብ እንኳን የሚያደርጉ ጀግና የአየር ኃይል አባላት አሏት። በኢትዮ ሶማሊያ ጦርነት አብዛኛው መሬቷ ተወሮባት በምዕራባውያን የጦር መሳሪያ ድጋፍ በእብሪት የመጣውን የዚያድ ባሬን የጦር ኃይል ስትዋጋ ለነበረችው ኢትዮጵያ አንዱ መተማመኛዋ የአየር ኃይል ሰራዊቷ ነበር። እንደነ ጀነራል አማሃ ደስታና ለገሰ ተፈራ እንዲሁም እንደነ ኮሎኔል በዛብህ ጴጥሮስ አይነቱን ጀግና የአየር ኃይል ያፈራችው ኢትዮጵያ የአየር ኃይል አቅሟን የተመለከቱት ሚኪለር አሊያም ሚገዳ የሚል ቅጽል ስምንም አውጥተውላታል። ታዲያ 65 ዘመናዊ የጦር ጀት አሰልፎ የመጣውን የዚያድ ባሬን ጦር በ8 የጦር ጀት ብቻ ድባቅ የመታው የአየር ኃይል ዛሬም ይህን ታሪኩን በደማቅ ቀለም ጽፎታል። ትላንት በአፍሪካ ግንባር ቀደም የተባለለትና ብዙ የተመሰከረለትን ይህን የአየር ኃይል አቅም ለማዳከምና ከተቻለም ለማጥፋት የ27 ዓመታት ትግል ተደርጎም ነበር። አየር ኃይሉ በጣም በመዋተኞች የተሞላ ከፍተኛ የአውሮፕላኖች አቅም የነበሩት እና ዲሲፕሊኑ፣ ስነ ስርዓቱ፣ ስልጠናው የሚደነቅ የነበረ ጠንካራ አየር ኃይል ነው የነበረው። ደርግ ስርዓት ካከተመ በኋላ የወያኔ ስርዓት ሲመጣ አየር ኃይል እንዳልነበረ ነው የሆነው። ይሁንና
ትላንት ያዳከሙት የመሰላቸውን የአየር ኃይል ሰራዊትን ዛሬ ሊያጠፉት ይቻላቸው የመሰላቸው የአሸባሪው ህወሓት ቡድኖች ልክ እንደ ሰሜን እዝ ጦር ሁሉ አየር ኃይሉ ላይም ጥቃት መፈጸማቸው የቅርብ ጊዜ ጥቁር ጠባሳ ነው። እኔ ያልመራሁት አገርና ተቋም ይፍረስ የሚል አባዜ የተጠናወተው ስግብግቡ ጁንታ በሰራዊታችን ላይ ጥቃት ፈጸመ። እንደ ሰሜን እዝ ሁሉ አየር ኃይልም የሰሜን አየር ምድብ ትጥቅና ሰራዊት ጥቃት የደረሰባቸው ሲሆን ይህን ሁኔታ ለመቀልበስ አየር ኃይል ከሌሎች የሰራዊታችን ክፍሎች ጋር በመሆን የቅርብ የአየር ድጋፍ ጥልቀት ያላቸው ታርጌቶችን በመደምሰስ ለሰራዊታችን የሎጂስቲክ ድጋፍ በመስጠት እንዲሁም ቁስለኞችን በማንሳት የማይተካ ሚናውን ተጫውቷል። ይሁንና ጠላት የተመታበት መሳሪያ ምንነት እንኳን ግራ እስኪገባው ድረስ ዘመናዊነትን ተላብሶ ዳግም የኢትዮጵያን ዳር ድንበር ለማስከበር በጀግንነት የተደራጀው የአየር ኃይል የኢትዮጵያ ጠላት ምድሯን ብቻ ሳይሆን የአየር ክልሏን እንኳን መመኘት እንዳይችል በተጠንቀቅ እየጠበቀና የዜግነት ግዳጁን እየተወጣም ይገኛል። የኢትዮጵያን መዳከም የሚፈልጉ ታሪካዊ ጠላቶች ንብረት እንደሆነ የሚታመነው አውሮፕላን ለአሸባሪ ህወሓት ድጋፍ ለማድረግ የኢትዮጵያ የአየር ክልል ጥሶ በመግባቱ በጀግናው የኢትዮጵያ አየር ኃይል ተመቶ መውደቁን ተገለጸ። በአየር ላይ የጦር ጀቶቻቸውን እንደሚራመዱበት ምድር በቀላሉ ሲምዘገዘጉበት ማየት ልብን የሚያሞቅ የተለየ ስሜትን ያጭራል። ታዲያ ይህን የአየር ኃይል አቅም በማሳደግ ዳግም ግንባር ቀደም የአፍሪካ የአየር ኃይል እንዲሆን ዛሬም ዘመናዊነቱን እያደራጀ ወደፊት መራመዱን ቀጥሏል። በውጭ የሚኖሩ የአሸባሪው ህወሓት ቅጥረኛ አክቲቪስቶች በጦርነቱ ለሚማገዱ የትግራይ ህጻናትና ወጣቶች ህይወት ግድ ሳይላቸው አሁንም በሐሰተኛ ፕሮፓጋንዳ በሺዎች የሚቆጠሩ ህጻናትና ወጣቶች ጦርነቱን እንዲቀላቀሉ እያደረጉ ይገኛሉ። በጦርነቱ የሽብር ቡድኑ ድል እያደረገ እንደሚገኝ በመንዛት በሐሰተኛ ፕሮፓጋንዳ የትግራይ ህዝብ ጦርነቱን እንዲቀላቀል እያደረጉም ነው። ተስፋዬ ለሜሳ። ሽብርተኛው የህወሓት ቡድን ኢትዮጵያን አፈርሳለሁ በሚል በጀመረው ሶስተኛው ዙር ጦርነት በመከላከያ ሰራዊትና ጥምር ጦር ከፍተኛ ሽንፈት እንዲደርስበት እያደረገ ይገኛል። የሽብር ቡድኑ መሸነፉን አምኖ ወደ ሰላማዊ መንገድ ከመምጣት ይልቅ አሁንም ጦርነቱን ገፍቶበት በርካታ የትግራይ ህጻናትና አረጋውያንን ህይወት ማስቀጠፉን ቀጥሏል። በተለይ በውጭ አገር የተንደላቀቀ ኑሮ እየኖሩ ለሽብር ቡድኑ ድጋፍ የሚያደርጉ አክቲቪስቶች በጦርነቱ ለሚያልቁት ወገኖቻቸው ምንም ደንታ ሳይኖራቸው ህጻናት፣ ወጣቶችና አረጋውያን ወደ ጦርነቱ እንዲማገዱ አሁንም በሐሰተኛ ፕሮፓጋንዳ ርብርብ እያደረጉ ይገኛሉ። እነዚህ አክቲቪስቶች በትዊተር ገጻቸው ላይ በሚያሰራጩት ሐሰተኛ ፕሮፓጋንዳ የትግራይ ወጣቶች ለጦርነቱ ዝግጁ ናቸው፣ የትግራይ ህዝብ ጦርነቱን ያለ ጦር መሳሪያ ያሸንፋል የሚሉና ሌሎች ፕሮፓጋንዳዎችን በማሰራጨት ለህዝቡ ከማዘን ይልቅ በጦርነት ተማግደው እንዲያልቁና የትግራይ ትውልድ እንዲጠፋ እያደረጉ ይገኛሉ። አሁን ባለው ወቅታዊ ሁኔታ የመከላከያ ሰራዊትና ጥምር ጦሩ ጦርነቱ በተከፈተባቸው ቦታዎች ሁሉ አሸባሪውን ድል እያደረገ ቢገኝም የሽብር ቡድኑ ቅጥረኛ አክቲቪስቶች ግን በተቃራኒው ጦርነቱን እያሸነፉ እንደሆነ በመግለጽ በሺዎች የሚቆጠሩ ህጻናትና ወጣቶች ጦርነቱን እንዲቀላቀሉና ለጥቂት ስግብግብ ግለሰቦች ብለው ህይወታቸውን እንዲገብሩ በማድረግ ላይ ይገኛሉ። ካሉበት ሆነው የመግቢያ ትኬት የሚገዙበት ቀላልና ፈጣን አማራጭ በሲቢኢ ብር። ከነሐሴ 14 እስከ ጳጉሜ 5 በኤግዚቢሽን ማዕከል የሚካሄደውን የአደይ እንቁጣጣሽ 2015 ኤግዚቢሽን እና ባዛር መግቢያ ትኬት በሲቢኢ ብር ይቁረጡ። ወዳጆም ትኬቱን በመቁረጥ በቀላሉ ማጋራት ይችላሉ። አዲስ ዓመት አደረሰን። የኢትዮጵያ ንግድ ባንክ የአደይ እንቁጣጣሽ 2015 ኤግዚቢሽን እና ባዛር የፕላቲኒየም ስፖንሰር። ሰላም ፍቅር ይምጣ።
የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። ኢቲቪ 4 ማዘንን እየተከታተላችሁ ነው ተመልካቾቻችን። ዜናዎቻችን ቀጥለዋል። የወልቃይት ጠገደ የሰቲት ሁመራ ዞን ኗሪዎች ለጸጥታ ኃይሉ ደጀን በመሆን አስፈላጊውን ድጋፍ እያደረጉ መሆኑ ተገለጸ። የዞኑ ዋና አስተዳዳሪ አቶ አሸተ ደምለው ለኢቲቪ እንደገለጹት የዞኑ ኗሪዎች የሽብር ቡድኑ ህወሓትን ለመዋጋት ለጸጥታ ኃይሉ በተለያዩ መንገዶች ድጋፍ እያደረጉ ይገኛሉ። ከዚህም በተጨማሪ ህዝቡ አካባቢውን በንቃት እየጠበቀ መሆኑን ተናግረዋል። አባዲ ወይናይ ነው ያነጋገራቸው። አሁን ላይ ህዝባችን ለተራውት ያለው አስተማማኝ ደገንነት ለመግለጽ ያው እንደምታወቀው የወልቃይት ጠገደ የቱመራ ዞን ህዝብ ጥንትም ሆነ ዛሬ ነገም የሰራዊቱ አስተማማኝ ደገን ሆኖ እየቀጠለ ነው ያለ። የደገንነቱ መገለጫዎቹ ስናይ አውደውጊያ ከሚካሄድባቸው ቦታዎች ድረስን አይዞ ብሎ ሰራዊቱ በሐሳብም በማጠናከር በሎጂስቲክም በማጠናከር በማጉረስም እርጥብሬሽን በማቅረብም የሚጠጣም በማቅረብም የእርዳታንም በማቅረብ ለሰራዊቱ እጅግ የሚደነቅና የሚገርም የሚበረታታ ህዝብ ነው ያደረገ ለአበርክቶ ቀላል የሚባል አይደለም። አጠቃላይ ለጸጥታ ጥምር ጦር ኃይሉ ያበረታታ ይገኛል። ያሸባሪ ቡድን ህወሓት ይባል ሰይጣን የማህበረሰብ ደግሞ ጠንቁቆ ያውቀዋል። ይሄን ጠላት ድጋሚ ወልቃይት ጠገደ ምድር እንዳይረግጣት ማህበረሰቡ የማይተካ ሚና እየተጫወተ ይገኛል። ለሰራዊቱ ያበረታታ ያጠናከረ ከሐሳብ ጀምሮ እስከ ሎጂስቲክ ግንባር ድረስ ዶ እኔም አለው ከጎን ደጀንነትን ለማሳየት ያክል ነው እንጂ ከእናንተ ጎን ተሰልፌ ለመሞትም መስዋዕት ለመሆንም ዝግጁ ነኝ የሚል ማህበረሰብ ነው። ሰርጎ ገብ እንዳይኖር ሰላሙ ጠንቅ እንዳይፈጠር ከውስጥ ያሉ ሰርጎ ገቦችን ለመታገል ማህበረሰቡ በተጠንቀቅ ላይ ይገኛል። አካባቢውን ለመጠበቅ እጅግ ንቁ ሆኖ እየተከታተለ ከጸጥታ መዋቅር ጋር እጅና ጓንት ሆኖ እየሰራ ይገኛል። ስለዚህ አካባቢውን ከሰርጎ ገቦች ከውስጥ ባንዳ ግንኙነት ያላቸውን ለጠላት አይንና ጆሮ የሆኑትን ነቅሶ በማውጣት በመታገል ፊት ለፊት በመታገልም መረጃ በመስጠትም ስለዚህ ለጸጥታ መዋቅራችን ለፖለቲካ አመራሩ የህዝባችን የሰራነው የህዝብ ግንኙነት እንደተጠበቀ ሆኖ ማህበረሰቡ በራሱ ተነሳስቶ የውስጥ ባንዳና ሰርጎ ገብን እየተከታተለ ይገኛል። ፍጹም ሰላም አድርጎ አካባቢ ለመጠበቅ በአደረጃጀት ተደራጅቷል። አደረጃጀቱ መሰረት አድርጎ የተከሳከሰ ይገኛል። ሰርጎ ገቦችን የያዘ ለጠጣ መዋቅሩም የሰጠ ይገኛል። አሁንም ቢሆን የውስጥ ጠላታችንን ጥምርት መመርመር፣ መጠበቅ፣ ማጠናከር አለብን በሚል ስለዚህ አብሮ ተባብሮ ተሳስሮ ነው ለጠጣ መዋቅሩም ከፖለቲካ አመራር ጋር ማህበረሰባችን እየሰራ የሚገኘው። ይሄ ስናደርግ ማህበረሰቡ ላይ አመራሩም የማይተካ ሚና እየተጫወተ ይገኛል። አመራራችን ወኔ ቁጭት እልህ ተላብሶ ህዝቡን በማንቀሳቀስ በማደራጀትም በማወያየትም ያለመፋከስ እየሰራ ይገኛል። ይሄን አሁንም ቢሆን አጠናክሮ ይቀጥላል። ፊትም ሲሰራው ቆይቷል። ዛሬም እየሰራ ነው። ነገም ይሰራል። በአሉባልታ ወሬ በወፍዘራሽ ወሬዎች በሚመጡ የማይበረዝ ማህበረሰብ ጽኑ ማህበረሰብ በመሆን ለዓላማው የቆመ ነው። ይህን ዓላማውን በጽናት ታግሎ እንዲወጣ ሰራዊቱን ማህበረሰቡ የማይተካ ሚና እያደረገ ስለሚገኝ ተጠናክሮ እንደሚቀጥል በዚህ አጋጣሚ መግለጽ እወዳለሁ። አመራራችን ከህዝባችን ጋር ከሰራዊቱ ጋር እጅና ጓንት ነው። የኋላ ደጀንነቱ ተጠናክሮ እንዲቀጥል ለሰራዊት ለማበረታታት በርካታ ስራዎች እየሰራ እንገኛለን። ምን ሐሳብ ነው ያለኝ? አንዱ ሰራዊት እናደርግለት ምቹ ሁኔታ መፍጠር ነው። በማህበረሰቡ ውይይት አካባቢ ላይ ለጠላት የማይመች አካባቢ አድርጎ መፍጠር ነው። ጠላት የማይመችበት አካባቢ አድርጎ ለመፍጠር ያለመታከት ያለለሰለሰ ጥረት እያደረግን እንገኛለን። ይሄን
አጠናክረን እንደምንቀጥለው ያጋጣሚ መግለጽ ወዳለሁ። ይሄ ጣላፊ እንዲጠፋ የሙያ ዘርፍ ያላችሁ በሙሉ ተባብረው ተቀናይተው ለመስራት እንደፋ ቀና ያሉ ይገኛሉ። ባጭር ጊዜ ይሄ ጣላፊ ከጠፋ የኢትዮጵያ አይቀሬ ብልጽግና በቅርቡ እናደርጋለን በሚል ወኔታላስን እየሰራን የምንገኘው። ከአሸባሪው ህወሓት ጋር በግንባር እየተፋለመ ላለው ጀግናው የሀገር መከላከያ ሰራዊትና ጥምር ጦር አስፈላጊውን ስንቅ በማዘጋጀት ደጀንነታቸውን እያሳዩ መሆኑን የወልዲያ ከተማ ነዋሪዎች ገለጹ። አሸባሪ ቡድኑ ከወረራቸው አካባቢዎች ለቆ እስኪወጣም ድጋፋቸውን አጠናክረው እንደሚቀጥሉ ነዋሪዎቹ ተናግረዋል። ዮሐንስ ፍስሐ አስተያየቶቹን አሰባስቧል። ያው ደስ ይላል። እያዘጋጀን ነው። ሰራዊታችንም ድል እየተቀናጀ ነው። የጎማጣ ሚኒሊየም አካባቢ ነው እየሰራን ነው። ለሰራዊታችን ውሃን ስንቅ እያቀበልን እየሰራን እንጀራ እያጠቀስ እያዘጋጀን ነው። ድሉም የኛ ነው። በደስታ ነው። በደስታ አካባቢ ሰው ሽሮ፣ በርበሬ፣ እንጀራ በደስታ ነው የምናቀርበው። ደስ ብሎን ሰራዊታችንን እንዳይርበው ባለበት ሁሉ ተከታትሎ እንደሄድ ወጣቱም ይሄው እየተረባረበ ነው እየሰራ ነው። ማህበረሰቡ ያው በድንጋጤ ከቦታ ቦታ ተንቀሳቅሶ ነበር። አሁን ግን ሰላም መሆኑን በተለያዩ መረጃዎች በማግኘት ማህበረሰቡ ወደ ከተማው ተመልሶ እየገባ ያለበት ሁኔታ ነው ያለው። ስለዚህ ያለው ማህበረሰብ ወራሪውን እስከ መጨረሻው ድረስ ለመፋለም ከመከላከያ ከልዩ ኃይል ከፋኖ ጋር በመሆን ደጀነቱን እያሳየ ነው ያለው። ይህም በምግብ አቅርቦት በተለያዩ ሎጂስቲኮች እያሟላና ግንባር ድረስ እየሄድን እሱን ነገር እያረጋገጥን ጥሩ እርምጃ እየተካሄደ ስለሆነ ማህበረሰቡም ከሚገባው በላይ አስተዋጽኦ እያደረገ ነው ያለው። ይኸው እንደምታየው እኛ ከየአካባቢው ማህበረሰቡ ያዋጣውን እንትን ምሽግ ላይ ላለው ሰራዊት ቀጥታ እንዲደርስ ማለት ነው። በሬሽን በሚመች መልኩ እያዘጋጀን ያለ ነው። ዋናው ሎጂስቲክ ነው ለጦርነት ማለት ነው። ሰራዊቱ እየበላ ነው የሚታገለው እና እኛም ይኸው እንደምታየው እየሰራን ያለ ነው። ከፈጣሪ ጋር እውነትን ስለያዝ እናሸንፋለን ብለን እናስባለን። ዝግጅቱ በቃ አሪፍ ነው። ህዝቡ የሚችለውን ነገር እያደረገ ነው። ለሰራዊቱ በምንም በምንም ቢሆን ከሰራዊቱ ጎን ነው ያለው። ግንባርም ላይ አሪፍ ነገር ነው ያለው አሰላለፉ። ውጊያውም በጥሩ ሁኔታ እየሄደ ነው ያለው። እኛ በውሃም ደረጃ በምግብም ደረጃ ባለን አቅም በጁስም በምንም ሰራዊቱንም ሄደን ሆስፒታል ወስለኛም እየጠየቅን ነው ያለነው። አሪፍ ሁኔታ ነው ያለው። ህዝቡ ጥሩ ድጋፍ እያደረገ ነው። ሳንሰለች ሳንደክም ደከመን ሰለችን ሳንል ሰራዊታችን ድሉን ተቀናጅቶ እስከሚመለስልን ድረስ ድሉ የኛ እስከሚሆን ድረስ ባለን አቅማችን እየሰራን ነው። ወደፊትም እንሰራለን። ከዚህ በኋላ ፈጣሪ በፈቀደው ሰራዊታችንም እየሰማን ባለነው ነገር ጥሩ ነገር እየተቀናጀ ያለበት ሁኔታ እንደሆነ ስለሆነ ያለን መረጃ ያንን መሰረት አድርገን በሚገባው መልኩ ተደራጅተን አስፈላጊውን ነገር ማድረግ አለብን ብለን እናስባለን። ሰዋችን እየተመለሰ ነው፣ ወደ ቤቱ እየገባ ነው። ሌላውም ህብረተሰብ በቃ ለሰራዊቱ ያለውን ነገር ገንዘብ ያለው በገንዘብ፣ ገንዘብ የሌለው በጉልበት፣ ጉልበት የሌለው በማስተባበር ሊተባበር ይገባዋል። ሁሉንም ነገር ለሰራዊቱ ሊሰጥ ይገባል። ገብቷን ሰራዊቱ ያለ ምንም ነገር ነው ህይወቱን እየገበረ ለኛ። እኛ ተኝተን የምናድረው በእነሱ ነው። እነሱ ከሌሉ እኛ የለንም፣ እንሳደዳለን። ገብቷን እኛ አሁን ተኝተን የምናድረው እነሱ ስላሉ ነው። ምንም ዋስትና የለንም ከለነሱ እና ሰራዊቱን በምንም ባለውም በምንም ደረጃ ሊያግዝ ይገባዋል ህብረተሰቡ። አሸባሪው ህወሓት በኢትዮጵያ ላይ የሚነዛቸውን ሀሰተኛ ፕሮፓጋንዳዎች በመመከት ረገድ በኳታር የሚገኙ ኢትዮጵያውያን የበኩላቸውን ጥረት እያደረጉ መሆኑን በኳታር የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ፈይሰል አሊ አስታወቁ። የኢትዮጵያን ወቅታዊ ሁኔታ ለአረቡ ዓለም በተገቢው መንገድ ለማስረዳት ጥረት እየተደረገም ነው ብለዋል። ነዋይ መር ከአምባሳደሩ ጋር ቆይታ አድርጓል። መስራት ስትጀምር ስቃይ፣ ችግር፣ መከራ አንድ በአንድ ሊደራረብ ይችላል። ነገር ግን ይሄ መከራ ይሄ ስቃይ ደግሞ ያልፋል። ዋናው ራዕይን ይዘህ ከሄድክ ያለህን የሰብአዊ ሀብትህንና ተፈጥሮ የሰጠህን ሌሎች ሀብቶች አቀናጅተህ ተጠቅመህ ወደ ብልጽግና ጉዞ በምታደርገው እንቅስቃሴ ብዙዎቹ ከአንተ ጋር መስራት ይፈልጋሉ። አንተን የማደናቀፉ እንቅስቃሴ እየቀነሰ መሄዱ አይቀርም።
የህወሓት ቡድን ሚዲያ ካምፔናቸው በውሸት ላይ የተመሰረተ ቀድሞ በማልቀስ ላይ የተመሰረተና በጣም የተቀናጀ እንቅስቃሴ ነው ሲያደርጉ የነበሩት። በእኛ በኩል በተለያየ ሀገር ያለን ኢትዮጵያኖች፣ ትውልድ ኢትዮጵያኖች ሁላችንም በያለንበት አይመለከተኝም ወይ ደግሞ ዝም ብለን የምናልፍበት ጉዳይ አይደለም። የወቅቱ የትግል ስልቱ የሚጠይቀው ይሄን አይነት አካሄድ ስለሆነ ማለት ነው። በራሳቸው ተነሳሽነት እየተገናኙ ሀሳብ እያዋጡ ኢትዮጵያን ከጠላት የተቀናጀ እና የተደራጀ ዘመቻ ለማዳን በርካታ እንቅስቃሴ እያደረጉ ያሉ ኢትዮጵያኖች አሉ። እነሱን ማበረታታት፣ ማጠናከር፣ መደገፍ ያስፈልጋል። በጣም ማለት አንዱ ትልቁ በጣም ውጤታማ የሆነበት በኋላ ላይ መንግስትም ተገንዝቦ እነሱን የመደገፍ ሁላችንም በየውጭ ሀገር ያለን በየኤምባሲ ያለን አምባሳደሮች፣ ዲፕሎማቶች እነዚህ በራሳቸው ተነሳሽነት የቋንቋ ችሎታቸውን ተጠቅመው ሀገራቸውን የሚጎዱ ነገሮችን እየተከታተሉ የማንንም አውተንቲኬሽን ሳይፈልጉ በየሚዲያው እየቀረቡ ስለ ኢትዮጵያ የሞገቱ ከብዙዎቻችን በላይ እኛን በማይወዱ በተለይ በህዳሴ ግድቡ ዙሪያ እኛን በማይወዱ ኃይሎች የሚጠሉ የሚታወቁ ኢትዮጵያኖች አሉ። እነዚህ ኢትዮጵያኖች ብዙ ሰርተዋል። ዋናው እና ትልቁ ነገር ምንድን ነው? እኛ የምንገነባው ግድብ ለምን እንደሆነ ለአረብኛ ተናጋሪ ሀገሮች ዜጎች በደንብ አስረድተዋል። ኢትዮጵያ ደግሞ እነሱን ልትጎዳ ፍላጎት እንደሌላት በደንብ ለማስረዳት ሞክረዋል። መንግስት የህዳሴ ግድቡን በተመለከተ የሚያወጣቸውን መግለጫዎች በሚገባቸው ቋንቋ እያደራጁ እየተረጎሙ መልእክቱን አስተላልፈዋል። ይሄ የሚያሳየን ምንድን ነው? ሁሉም ለሀገሩ አምባሳደር እንደሆነ፣ ሁሉም ለሀገሩ ዲፕሎማት እንደሆነ በተጨባጭ አረጋግጧል። ጉልበታችን ብረት አልነበረ፣ ጉልበታችን ትጥቅ አልነበረ፣ ጉልበታችን ኢትዮጵያዊነት ነበር። እኛ እያለን አገራችን በክፉ የሚመለከታት እኛ እያለን ጥላሸት ሊቀባት የሚፈልግ ካለ በምን ታምር ሊታሰብ አይችልም። የግድ መጥፋት የኃይል አልጠፋ ኢትዮጵያ ሰላም አታገኝ ብቻ ሳይሆን ከጀርባው የሚጋልቡትን አርፎ አይቀመጡ። ኢቲቪ አራት ማዕዘን ላይ ናችሁ ተመልካቾቻችን። በደቡብ ወሎ ዞን ከሰሞኑ ከ1.1 ሚሊዮን ብር በላይ የሚገመት የእርድ እንስሳትና ደረቅ ስንቅ በግንባር ለሚገኙ የመከላከያ ሰራዊትና ለጥምር ጦሩ አባላት ድጋፍ ተደርጓል። የተደረገው ድጋፍ አሸባሪው ህወሓትን በግንባር እየተፋለመ ለሚገኘው ሰራዊት የሚውል ሲሆን ከዚህ ቀደም አሸባሪ ቡድኑ ባካሄዳቸው ወረራዎች ህብረተሰቡ ከፍተኛ ድጋፍ ማድረጉም ይታወሳል። እዚሁ ጉዳይ ላይ እናቆያችኋለን ተመልካቾቻችን። ተጨማሪ መረጃ ሊሰጠን ሪፖርተራችን ሰለሞን አበጋዝ ከስፍራው ደሴ ነው የሚገኘው፣ ከዚያው በቀጥታ መስመራችን ላይ ይገኛል። እንደምን ውለሃል ሰለሞን? የህብረተሰቡ ለመከላከያ እያደረገው ያለው ድጋፍና የአካባቢውን ሰላም ለማስከበር እየተሰራ ያለው ስራ ምን ይመስላል የሚለውን ብታስረዳን። መልካም ማለት እንግዲህ የአሸባሪው የህወሓት ቡድን ለሶስተኛ ጊዜ እንግዲህ ጦርነት መክፈቱ ይታወሳል። አሁን የምገኝበት ደሴ ከተማ እዚህ ደቡብ ወሎ ዞን ከዚህ ቀደም አሸባሪው የህወሓት ቡድን ባደረገው ወረራ እንግዲህ ከፍተኛ ጉዳት የደረሰበት አካባቢ እንደሆነ የሚታወቅ ነው። እንግዲህ ህብረተሰቡ በተለይ አሸባሪው የህወሓት ቡድን የሚነዛቸው የሐሰት ወሬዎች አማካኝነት ወልዲያ ከተማ አካባቢ እንደዚሁም መርሳና ከዚህ አካባቢ የሚኖሩ ነዋሪዎች ደግሞ በስፋት ከዚህ ከሁለት ከሶስት ቀን በፊት ደሴ ከተማና ኮምቦልቻ አካባቢ ላይ በስፋት ተፈናቅለው መጥተው ነበር። የሐሰትና
የፕሮፓጋንዳዎችን አማካኝነት ማለት ነው። እነዚህ ህብረተሰብ ክፍሎች እንግዲህ አካባቢው ሰላም መሆኑ ወልዲ አካባቢ ደግሞ ያለው የጥምር ጦሩና የመከላከያ ሰራዊት እንግዲህ አሸባሪ ህወሓት ቡድን ላይ የወሰደ ባለው እርምጃ እየተገኘ ያለውን ድል በመስማት በማወቅም አካባቢያቸው ሰላም መሆኑን በመስማታቸው እስከ ትናንትናው ድረስ እንግዲህ ከደሴ ከተማና ከኮምቦልቻ ከተማ በርካታ ተፈናቃዮች ማለት እንችላለን አካባቢያቸውን ቀያቸውን ለቀው የመጡ የህብረተሰብ ክፍሎች ወደ ወልዲያና ወደ ቀያቸው መመለሳቸው የሚታወስ ነው። አሁን ግን ደሴ ከተማ በአጠቃላይ ሰላምና ማለት እንችላለን ደቡብ ወሎ ዞንም ማለት እንችላለን እስከ ወልዲያ ድረስ ሰላም ቀጠና ሆኗል። እንግዲህ በአጠቃላይ የህብረተሰቡ ከዚህ ቀደም በነበሩት ወረራዎች አሸባሪው የህወሓት ቡድን ባደረገው ወረራ ላይ የመከላከያ ሰራዊትና የጥምር ጦሩ ከፍተኛ ደጀን መሆኑን እናስታውሳለን። ስንቅ በማዘጋጀት እንዲሁም ደግሞ እስከ ግንባር ድረስ ሄደው ደግሞ በመፋለምም ሰፊ ስራው ሲሰሩ ነበረ። ሰሞኑን ደግሞ የደቡብ ወሎ ዞን 20 ወረዳዎችና 9 ከተማ አስተዳደሮች ከሁለቱ ሜትሮፖሊታን ከተሞች ማለት ውጭ ማለት ነው ከኮምቦልቻና ደሴ ከተማ ውጭ ያሉ የህብረተሰብ ክፍሎች አጠቃላይ ደሴም ኮምቦልቻ ከተማም ድጋፍ እያደረገ ነው የሚገኘው። ግን ደቡብ ወሎ ዞንን ስናነሳ ከ1.1 ሚሊዮን ብር በላይ የሚገመቱ ምግቦችን እንግዲህ ወደ አካባቢው ማድረስ ተችሏል። ወገን ጦር እያደረሱ ይገኛሉ። በስንቅ ድጋፍም እያደረጉ ነው የሚገኙት። እነዚህ የህብረተሰብ ክፍሎች እንግዲህ ደጀንነታችን እስከ መጨረሻ አጠናክረን እንቀጥላለን የሚል ነገር ነው ለእኛም የነገሩን። ከዞኑ የመንግስት ኮሚኒኬሽን ጉዳይ ጽህፈት ቤት እንዳገኘ ነው መረጃ ከዚህ ቀደምም በነበሩት ወረራዎች አሸባሪ የህወሓት ቡድን አካባቢው ላይ በሚደረገው ትግልም ከመከላከያ ሰራዊት ጎን የተለያዩ የህብረተሰብ ክፍሎችም እዚያ ድረስ በመሄድ የቆሰሉትን በመደገፍ በማከም ከዚያ ውጭ ፊት ለፊትን በመዋጋትና በስንቅን በመደገፍ ከ200 ሚሊዮን ብር በላይ በሚሆን ጥሬ ገንዘብን በማዋጣት ባለሀብቶችም የህብረተሰብ ክፍሎችም ከፍተኛ ድጋፍ ሲያደርጉ ነበር። በአሁኑም ሶስተኛ ወረራም አሸባሪው የህወሓት ቡድን ከዚህ ቀደም ያደረሰውን ጥቃትም እንዳያደርስ ከፍተኛ የደጅነት ስራዎችን እየሰሩ ይገኛሉ። በአጠቃላይ በደቡብ ወሎ ዞን ወደ 15 የሚሆኑ ጸጉረ ልውጦች ወይም ደግሞ የአሸባሪው ህወሓት ቡድን ተላላኪዎች ናቸው ተብለው ተጠርጥረው ሰርጎ ገቦች መያዛቸውን ከመንግስት ኮሚኒኬሽን መምሪያው ያገኘነው መረጃ ያመለክታል። እንግዲህ በደሴና ኮምቦልቻ አካባቢ ያሉትም ሰርጎ ገቦችን በመያዝ በኩል እንዲሁም ደግሞ አካባቢያቸውን በመጠበቅ በኩል ህብረተሰቡ ተደራጅቶ ከጸጥታ አካላት ጋር ተቀናጅተው ማታ ማታ አካባቢያቸውን ይጠብቃሉ። ከዚያ ውጭ እንግዲህ የጸጥታ አካላቱ በከተሞቹ የአስቸኳይ ጊዜ አዋጆችን በማውጣት የእላፊ ሰዓት የገደቦችንም በማስቀመጥ ከምሽቱ ጀምሮ እንግዲህ እንቅስቃሴዎች ተገድበው ምሽቱን አካባቢውን በመጠበቅ የህብረተሰብ ክፍሎቹ ሰፊ ስራዎችን እየሰሩ ነው የሚገኙት። የዘማች ቤተሰቦችን እርሻዎች ደግሞ በደቡብ ወሎ ዞን አካባቢ የሚገኙ ወረዳዎች ላይ ደግሞ ማሳዎችን በማረምም ሰፊ ስራዎች እየተሰሩ ስንቆችን በማዘጋጀት እየተሰራ ነው የሚገኘው። እኛ የምንገኝባት ደሴ ከተማም አሁን እጅግ ሰላማዊ እንቅስቃሴ ይገኝበታል። የደቡብ ወሎ ዞን ወረዳዎችም ከተማ አስተዳደሮችም ድጋፋቸውን እስከ መጨረሻው ድረስ እንደሚሰጡም ነግረውናል። በተለያዩ የዜና ውጃችም ለተመልካቾች እናደርሳለን ማለት መልካም አመሰግናለሁ ሰለሞን። መልካም ቀን ይሁንልህ። ተመልካቾቻችን ኤቲቪ 4 ማዘን ዜናዎቻችን ይቀጥላሉ። አሁን ደግሞ በቀጥታ ባህር ዳር ወደሚገኘው ስቱዲዮአችን ነው የምንወስዳችሁ። ከዚያ ጌታቸው ይግዛው ዜናዎቹን ይመራል። በድጋሚ አብራችሁን ቆዩ። ስልን የተከበራችሁ ተመልካቾቻችን ከአማራ ክልል ርዕሰ ከተማ ባህር ዳር ከሚገኘው የኢቢሲ ስቱዲዮ ወደ ተዘጋጁ ዘገባዎች እናልፋለን። ጌታቸው ይግዛው ነኝ። የሀገር ህልውናና ሉዓላዊነትን አስጠብቆ ለትውልድ ለማሻገር አባቶች ሀገር ያቆዩባቸውን የአንድነትና አርበኝነት እሴቶችን ማጠናከር እንደሚገባ ተገለጸ። ለሶስተኛ ጊዜ ሀገር ላይ ጥቃት የከፈተውን የሽብር ቡድን ለማስወገድም ከመቼውም ጊዜ በላይ አንድነትና ቁርጠኝነት እንደሚያስፈልግ ከኢቲቪ ጋር ቆይታ ያደረጉት የአማራ ህዝብ የሽምግልና ስርዓት ማህበር ፕሬዚደንት ሊቀ ህሩያን በላይ መኮንን ገልጸዋል። ራሄል ፍሬው። ኢትዮጵያ በታሪኳ የሀገር ሉዓላዊነትን ተዳፍራ ድንበርም ተጋፍታ አታውቅም። ሰላም ወዳድና ሌላና አክባሪ ህዝቧም ሉዓላዊነቱን ለሚዳፈሩና ድንበሩን በእብሪት ለተሻገሩ እጅ መስጠት አያውቅም። በዚህ የጀግንነት ተግባር ታፍራና ተከብራ የኖረችውም በአባቶች የአንድነት እሴት መሆኑን የታሪክ ጸሐፊና የአማራ ህዝብ ሽምግልና ስርዓት ማህበር ፕሬዚዳንት ሊቀ ህሩያን በላይ መኮንን ከኢቲቪ ጋር በነበራቸው ቆይታ ገልጸዋል። አንድ ህዝብ የአንድ ማህበረሰብ አንድነቱ ጥንካሬውና ብርታቱ የሚገለጽ ፈተናዎች ሲያጋጥሙ ነው፣ ችግሮች ሲኖሩ ነው። እና ሀገራችን ኢትዮጵያ ደግሞ በየዘመናቱ ብዙ ፈተናዎችን አስተናግዳለች። ከመካከለኛው ዘመን ጀምረን ብንነሳ በፖርቱጋሎች በቱርኮች የነበረ ተጽዕኖ ነበር። በእምነት ምክንያት በካቶሊክና ኦርቶዶክስ በእስልምናና ኦርቶዶክስ ምክንያት የተካሄዱ ግጭቶች አሉ። የእርስ በርስ እልቂቶች ነበሩ።
ኋላም ደግሞ የዘመነ መሳፍንቱም በራሱ ፈተና ነበር። ይሄን አልፎ ግን የለየለትና የሀገሪቷን ሉዓላዊነት የሀገሪቷን ዳር ድንበር የሚጋፋ ፈተና የገጠማት ከግብጾች ነው። የጉርአ ድል በጣም ትልቁ ድል ነው የነበረ። እንዳሰላለፉ ኢትዮጵያውያን በአንድነታቸው አጼ ዮሐንስም ይሄ ከትግራይ አካባቢና እንደ ሀገር መከላከያ የመደቡትን ብቻ ሳይሆን ሁሉም ኢትዮጵያዊ የአማራው ግዛትም የነበረው በወቅቱ የነበረው ሁሉ በጦርነቱ እንዲካተት አድርገው የክተት አዋጅ አስተላለፉ። በቃ ወደ ኋላ ያለ የለም እና እንግዲህ ይሄ የጉርአ የጉንደት የዱጋሊ ጦርነቶች የኢትዮጵያውያን አንድነት የተረጋገጠበት ነው። ከሱ ቀጥሎ የሚመጣው ከዶጋሊ በኋላ የሚመጣው አድዋ ነው። አድዋ ይሄ ይታወቃል። በእነዚህ የፈተና ጊዜያት ህዝብን በመከፋፈል ሀገር የመበተን የፕሮፓጋንዳ ስራ ከጦርነቱ እኩል ይካሄድ እንደነበርም ገልጸዋል። ሆኖም ኢትዮጵያውያን ለሀገራቸው በአንድነት ዋጋ እየከፈሉ ስለ መዝለቃቸው ያወሳሉ። ከመጀመሪያውም ጀምሮ ከአጼ ቴዎድሮስ ጀምሮ መከፋፈል ተሰርቷል። አጼ ቴዎድሮስን ለመጣል ለማሸነፍ ራስ ካሳ ምርጫን በዙስ ካሳን የትግራዩም ማለት ነው የኋላው አጼ ዮሐንስ። እንደገና ደግሞ አጼ ዮሐንስን ለማሸነፍ ደግሞ ንጉስ ምኒልክን የሸዋውን የመያዝ የመከፋፈል ስራ በጣም ይሰራ ነበረ እና በሁለተኛው የጣሊያን ወረራም የፋሽስታዊ ወረራም ጊዜ የነበሩትን ገዢዎች ነገስታቶች ለመነጠል ሁሉ የተሰራ ስራ አለ። ህዝቡን ለመከፋፈል ግን ህዝቡ አልተነጠለላቸውም። ምክንያቱም እኔ የሚገርመኝ በዚያ ዘመን አንዲት ሉዓላዊት ሀገር ከሌለች ዜግነት የሚባለው ክብር የሚባለው እኔነት ማንነት የሚባለው እንደማይሰራ ተረድተው ነበር አባቶቻችን እና የሚያስቀድሙት ለሀገር ክብር ነው። ኢትዮጵያ ከልጆቹ አልፎ የውጭ ዜግነት ያላቸው ሀገር ወዳዶች እንደተዋደቁላት ታሪክ ያስረዳል ሲሉ የሚገልጹት ሊቀ ኅሩያን በላይ መኮንን የአሁኑ ትውልድም የታሪካዊ ጠላቶቻችን ፈረስ የሆነውን አሸባሪ የህወሓት ቡድን ሀገር የመበተን ህልም ለማምከን ሊሰለፍ ይገባል ይላሉ። አሁንም መዘናጋት አያስፈልግም። ከኔ ከራሴ ጀምሮ ለራሴም ለልጆችም ስል ለዚች ሀገር ክብር ለአማራ ህዝብ መሞት መቻል አለብን፣ መዋጋት መቻል አለብን። ሌሎች እኮ ለእኛ ሀገር ክብር እኮ የሞቱ አሉ። አሁን ባለንበትም ይሄ እየገባንበት ባለው ፈተና የበለጠ መነቃቃት፣ የበለጠ መዘጋጀት፣ መደራጀት መቻል አለብን። አንደኛ ለጸጥታ ኃይላችን፣ ለመከላከያው፣ ለልዩ ኃይሉ፣ ለሚሊሻው፣ ለፋኖ፣ ለወዶ ዘማቹ ሁሉ ስንቅና ትጥቅ እንደ አምናው ዝግጅት ያስፈልጋል። በእብሪት ጦርነት የከፈተው የሽብር ቡድኑ የሰላም እጆች እንዲታጠፉና ሀገር እንድትበተን አላማው አድርጎ እየሰራ ነው የሚሉት ሊቀ ኅሩያን በላይ መኮንን የሰላም በሮች ሁሌም ክፍት ሊሆኑ ይገባልም ይላሉ። እንዲያጋሩን ዶክተር ሰለሞን ተሾመን ከባህር ዳር ዩኒቨርሲቲ ጋብዘናል። መምህር ናቸው። በባህር ዳር ዩኒቨርሲቲ ቆይታ እናደርጋለን። ስለመጡልን ከልብ አመሰግናለሁ። አመሰግናለሁ አቶ ጌታቸው። መልካም። እንግዲህ ኢትዮጵያዊ ሴት ሲባል ከሌላው በተለየ የከበረ ለሀገር የሚከፈል መስዋዕትነትና ፍቅርም ጭምር የሚገለጽበት የተለየ ማንነትም ጭምር ያለው ስለሆነ ነው እና በተለይ ደግሞ በጦርነትና በችግር ጊዜ የኢትዮጵያዊ አንድነት የበለጠ ይጠነክራል። እንደው ይሄ ማሳያውን ምንድን ነው የሚያመላክተን የሚለው ወደ እስኪ። አመሰግናለሁ ስለተጋበዝኩኝ። ኢትዮጵያ ለዘመናት ከክርስቶስ ልደት በፊት ጀምሮ ከታላቁ እስክንድር ጀምሮ ብዙ ወረራዎችን ኢትዮጵያ ላይ ተፈጽሟል። በውስጥም በውጭ ማይሉ ተቀናጅተው የተለያየ ወረራዎችን ፈጽሞብናል። ነገር ግን ኢትዮጵያ በታሪኳ ለማንኛውም ጦርነት ተንበርክካ አታውቅም። ይህ የሚያሳየ ምንድን ነው? የኢትዮጵያዊ የአርበኝነት ባህልን ነው። ያ የአርበኝነት ባህል ደግሞ በጣም ጠንክሮና ጎልቶ የሚወጣው በችግር ጊዜ ወይም በቀውስ ወቅት ነው። ይህ የቀውስ ወቅት ላይ መተባበራችን፣ አንድነታችንና የአርበኝነት ባህላችን ኢትዮጵያን ለነፃነቷን ለረጅም ዓመታት ጠብቃ እንድትኖር አድርጓታል። ይህ የሚያሳየው ደግሞ ይሄ የአርበኝነት ባህሉ ዋና ኮሩ እና ረቂቅ የሆነ ማህበራዊ ስሪት እንዲኖረው ያደረገው ምንድን ነው? አንደኛው ኢትዮጵያ
ማንኛውም ኃይል ቢመጣ አያሸንፋትም የሚል እምነት አለ። ይህ እምነት በጣም ጠንካራ መሰረት ያለው በመሆኑ የትኛውም ኃይል ትልቅም ይሁን ትንሽ፣ የትኛውም ከውስጥም ይሁን ከውጪ የትኛውም ኃይል ቢመጣ ኢትዮጵያን ሳያሸንፋ ስለኖረ አሁንም ያ እምነት የአርበኝነቱን ባህል እንዲያጠናክረው አድርጎታል። ሌላው በአርበኝነት ባህል ውስጥ ደግሞ የምናየው ሀገረ መንግስቱንና የመንግስት ስርዓቱን የኢትዮጵያ ህዝብ ሁልጊዜ ለይቱ ነው የሚያየው። ያ ማለት ምንድን ነው? እያንዳንዱ ጥቃት በተፈጸመበት ሰዓት ሀገሩን አስቀድሞ የሀገር ህልውና ነው እንጂ የሚያስበው ገዢውን ፓርቲ ወይም ደግሞ ያን መንግስት ስርዓት የሚመራውን አካል አይቶ አያውቅም። ይህ በመሆኑ ለሀገር ሁሉም ሁልጊዜ ሁሉም ሰው መስዋዕት ይከፍላል። ለምሳሌ በአምስት ዓመቱ አርበኝነት ጊዜ የንጉሱ ስርዓትን ያ ሁሉ አርበኛ እንትን ያው ደግፎ አይደለም ንጉሱ ያን ጊዜ ማዕከላዊ መንግስቱ ራሱ በሳቸው ስደት ጊዜ ማዕከላዊ መንግስቱ ተፈርሶ በወጣው ጊዜ ለንጉሱ ብሎ አይደለም የኢትዮጵያ ህዝብ የተዋጋው ወይም የንጉሱ ስርዓት ትክክል ነው ጥሩ ነው ብሎ አይደለም። ለሀገሩ አስቀድሞ ነው ሀገሩ መስዋዕት አድርጎ ነው ያለው። በዛ ለዛም ነው ስንቅ አቀባይ ቀለብ ሳፋሪ ሸዋሚ ሸላሚ ሳይኖር አምስት ዓመት ሙሉ ገና ንጉሱ ይመጣሉ አይመጡ የሚለው ነገር ተስፋ በሌለበት በዛ ጨለማ ዘመን ህይወቱ መስዋዕት ያደረገው ለሀገሩ ሲል ነው ለማንም ሲል አይደለም። ከዛም በኋላ በኡጋዴንና ዘመቻ ጊዜ በዚያድ ባሬ ጦርነት ጊዜ ያ ሁሉ ህዝብ የመጣው የደርግ ስርዓት ጥሩ ወይ መጥፎ ነው ብሎ አይደለም ለሀገሩ ቅርቢያ በመስጠት ነው። በተመሳሳይ ሰዓት ከኢትዮጵያ ኤርትራ ጦርነት ጊዜ የኢህአዴግ ስርዓትን አይደለም ህዝቡ አስቦ ጥሩ ነው ጥሩ አይደለም ብሎ አይደለም ለሀገሩ ነው መስዋዕት የከፈለው። ስለዚህ አሁንም ኢትዮጵያ ህዝብ ያለውን የመንግስት ስርዓት ደግፎ ወይም ተቃውሞ አይደለም ለሀገሩ ቅድሚያ የሚሰጠው። ይሄ አስተሳሰብ የትም የማይገኝ ጠንካራ ኢትዮጵያዊ አስተሳሰብ ነው። ይህ እሴት ነው እስካሁን ያለ ሚስጥራዊ ወይም ሶሻል ፋብሪካችንን አጠንክሮ ያቆየው። ነገም የሚመጣ ስርዓትን አይደለም የሚያየው ሀገሩን ነው ቅድሚያ የሚሰጠው። ይሄ ትልቁ ነገራችን ነው። ሌላው ደግሞ በኢትዮጵያዊ ባህል የለቅሶ ማሳመር የሚል እሳቤ አለ። ሞት ሞት ነው፣ ነገር ግን ለሀገር መሞት ሞት አይደለም መስዋዕት ነው የሚባለው። ለቅሶ አይለቀስም፣ ይፎክለታል የጀግና ውዳሴ ነው የሚወደስለት። ይህንን ያንን ጸጋ ለማግኘት ሁሉም ሰው ለመዝመት ይፈልጋል፣ ሁሉም ሰው ለሀገር መሰዋት ይፈልጋል። ይህንን እሳቤ ነው የአርበኝነትን ባህል አጠናክሮ እስከዛሬ ያቆየን። ስለዚህ ለሀገር መሰዋት የግለሰብ መስዋዕትነት አይደለም። ያ ግለሰብ ተሰዋ ማለት የዘር ማንዘሩ ነው የሚከበረው፣ ቤተሰቡ ነው የሚከበረው፣ ሀገሩ ነው የሚያስከብረው። ስለዚህ ያንን ጸጋ ለማግኘት ያንን ቅድስና ለማግኘት ነው ህዝቡ ወደ ጦርነት የሚዘምተው። ስለዚህ እንደ ኢትዮጵያዊ ያ ሁላችንም ልብ ውስጥ ከዘመን ወደ ዘመን የተለፈ ስለሆነ ሁሉም መስዋዕት ለመክፈል ፍቃደኛ ይሆናል። ያ ነው ኢትዮጵያን ዳር ድንበሯ ሳትነካ ነጻነቷ ሳትደፈር እስከዛሬ ያቆያት የአንድነት ባህላችን አስተሳሰባችን። ይሄ እንግዲህ ረቂቅ የሆነ ኢትዮጵያዊ ማንነት ከትውልድ ትውልድ ሲሻገር የመጣ የኢትዮጵያ መገለጫም ጭምር ነው። የቆየ ኢትዮጵያዊነት አብሮነት እሴትን ከማስቀጠልስ አንጻር የአሁኑ ትውልድ ምንድን ነው የሚጠበቅበት? በብዙ መስዋዕትነት እዚህ የደረሰች ኢትዮጵያን አብሮነቷም የተጠናከረ ወደፊትም ደግሞ የበለጸገች ሀገር እንድትሆን ከማድረግ አኳያ ከወጣቱ ትውልድስ የሚጠበቀው ነገር ምንድን ነው ይላሉ? በጣም ጥሩ። አሁን ይሄ የአርበኝነቱ ባህል ጎልቶ ቢወጣም፣ ነገር ግን ከዚህ የአርበኝነት ባህል ላይ ደግሞ የባንዳነትም ትንሽ የሚታዩ ነገሮች አሉ። ያ ማለት የአምስት ዓመት ከፋሽስት ጣሊያን ጋር ስንዋጋ ባንዳ የለማት አይደለም፣ በጥቅም ተገዝቶ ሊሆን ይችላል፣ ወይም ደግሞ አኩርፎ ሊሆን ይችላል፣ ወይም ደግሞ ነገ ከነገ ወዲያ ስልጣን አገኛለሁ ጥቅም አገኛለሁ ብሎ በተስፋ ትጥቅ የሚያስፈታለ የአርበኝነቱን ትግል የሚያዳክማለ። ልክ እንደዚህ ዚያድ ባሬ በወረረን ጊዜ የደርግ መንግስት አናርኪስት ነው ፋሽስት ነው ብለው አሁንም እኮ ለሶማሌ የወገኑ አክሎቶች አሉ። በተመሳሳይም አሁንም በገጠመን የህልውና ዘመቻ ጦርነቱ ከከሌ ጋር ነው ጦርነቱ ከሌ ነው ተብሎ የግለሰቦችና የፓርቲ ስም የጠራ እናንተን አይመለከታቸውም የሚባል ፕሮፓጋንዳ አለ። ይሄ የባንዳ ሀሳቤ ትናንትም ነበር፣ ከትናንትና ወዲያም ነበር፣ ዛሬም አለ፣ ነገ ይኖራል። ስለዚህ ወጣቱ ትውልድ ይህንን ለሀገሩ የመስዋዕትን ባህል ይዞ አባቶቻችን አያቶቻችን ያወረሱንን እሴት ይዞ ትናንትና መስዋዕት ከፍሏል፣ ዛሬም አሁን በዚህ ቅጽበት ብዙ መስዋዕት እየከፈለ ነው ወጣቱ። ስለዚህ ወጣቱ ከማንም በላይ ከመቼውም ጊዜ በላይ ለሀገሩ የሚሰዋ ወጣት ነው ያለው። ስለዚህ ወጣቱ ጋር ምንም አይነት ክርክር ወይም የሚያስነሳ ሀሳብ የለም። ከዚህ በላይም ግን አጠናክሮ ለሀገሩ መስዋዕትነት መክፈል አለበት። ሁለተኛ መንግስትም ከዚህ በፊት የነበሩ ስርዓቶች የፈጸሙትን አይነት ስህተት ባንዳና አርበኛ አለመለየትና ማደባለቅን ችግር መንግስት የራሱን ስራ መስራት አለበት። ሁለተኛ ደግሞ ህዝቡ የተዘጋጀለትን የህይወት መስዋዕትነት በየትኛው መልኩ መክፈል መቻል አለበት። ይህንን ለሀገር መስዋዕትን ታሪክ ሁላችንም ያን ጸጋ መካፈል መቻል አለብን። ሌላው የመንግስት መቆጣጠር ያለበት
የድል አጥሚያ አረበኞችን በትክክል አጥርቶ መያዝ አለበት። እነዚህ ባንዳዎች ምንድነው የወገኑት አካል ሲዳከም የድል አርባ የድል አጥሚያ አረበኞች ሆነው ጀግና ሆነው ከነሱ ይፈልጋሉ። እነዚህ መቀባጠር መሰብሰብ ስርዓቱ ማስከበር አለበት። ከመንግስት የሚተበቀው ሌላ ጉዳይ ደግሞ ሀገረ መንግስቱን ኢትዮጵያን የሚለውን ስቴት ለሺ አመታት የተጠበቀውን ለማፍረስ በተለያየ አካላቶች ከውስጥም ከውጭም በቀጥታ የሚናገሩ አሉ። ይህንን ህጋዊ የሆነ እርምጃ በመውሰድ ህጋዊ የሆነ እርምጃ ወስዶ የኢትዮጵያ ህልውናን ማስጠበቅ ግዴታ አለበት። መልካም። ዶክተር ሰለሞን ተሾመ ከባህር ዳር ዩኒቨርሲቲ ለሰጡን ተጨማሪ ማብራሪያ ስቱዲዮአችን ድረስ መጥተው ከልብ እናመሰግናለን። አመሰግናለሁ። መልካም። ከኢትዮጵያ ቴሌቪዥን ባህር ዳር ስቱዲዮ የኢቲቪ 4 ማዕዘን ዜናዎች እንደቀጠሉ ናቸው። የህወሓት የሽብር ቡድን ለሶስተኛ ጊዜ ኢትዮጵያ ላይ የከፈተው ወረራ ቡድኑ ያለ ጦርነት መኖር የማይችል መሆኑን የሚያሳይ ነው ሲል የባህር ዳር ከተማ አስተዳደር ገለጸ። የሽብር ቡድኑ ኢትዮጵያ ላይ ያደረሰ ያለው ጉዳት ለአንዴና ለመጨረሻ ጊዜ ለማስቆም ህዝብ ከጥምር ጦሩ ጎን በመሰለፍ ድጋፉን እያሳየ እንደሆነም የባህር ዳር ከተማ አስተዳደር ገልጿል። ተመስገን ሽፈራው። የህወሓት የሽብር ቡድን ለሶስተኛ ተከታታይ ጊዜ ኢትዮጵያ ላይ ጦርነት አውጇል። የሽብር ቡድኑ ለሰላም የተዘረጉ እጆችን አጥፎ ለሶስተኛ ጊዜ በአፋር ክልልና በአማራ ክልል በአጠቃላይ በአምስት ቦታዎች ላይ የከፈተው ጦርነት ቡድኑ ሰላምን እንደማይፈልግ፣ ኢትዮጵያን የማዳከም ስውር ህልሙንም በጦርነት ማሳካት እንደሚሻ ማሳያ እንደሆነ የባህር ዳር ከተማ አስተዳደር ገልጿል። ህወሓት ሰላም ስለማይፈልግ ከወልደቱ እስከ እድገቱ ድረስ በግጭት ተጠምቆ ያደገ ድርጅት ከመሆኑ ጋር ተያይዞ አሁንም ለሶስተኛ ጊዜ ወረራ ፈጽሞብናል። በተደጋጋሚ መንግስት በሰላም እንዲፈታ ጥሪ አቅርቧል። ነገር ግን ህወሓት ለራሱ ፖለቲካ ፍጆታ በሚያመቸው መንገድ ተቀያሪ አቋሙን ህብረተሰቡን ኮንፊውዝ ማድረግ፣ ብዥታ ውስጥ መክተት የተለመደ ተግባሩ ነው። በተደጋጋሚ የቀረበለትን የሰላም ጥሪም ወደ ጎን ትቶ ነው ጦርነት ያወጀብን። አሁን እኛ እያደረግን ያለ ነው ከመላ ኢትዮጵያውያን ጋር ሆነን የተቃጣብንን ወረራ በመመከት ላይ ነው ያለ ነው። ከጦርነት የሚገኝ ትርፍ እንደሌለ ህዝባችን ያውቃል። ሁሉም ነገር በሰላም መፈታት እንዳለበት ያውቃል። ነገር ግን ደግሞ የእኔ ፍላጎት ካልተሳካ ላጥፋችሁ ብሎ የሚመጣን ኃይል መመከት ተፈጥሯዊ ግዴታ ስለሆነ የሞራል ግዴታም ስላለብን ህዝባችን ከመንግስት ጎን ቆሞ ለመመከት ዝግጁነቱን አረጋግጦልናል። የህወሓት የሽብር ቡድን ለርካሽ የፖለቲካ ትርፉ ሲል የትኛውንም አይነት ስራ ይሰራል ያለው ከኢቲቪ ጋር ቆይታ ያደረገው የባህር ዳር ከተማ አስተዳደር አሁን ላይ የሚሰሙ ህዝብና መንግስትን ለመነጠል የሚነዙ የተሳሳቱ የሐሰት ፕሮፓጋንዳዎችም የዚሁ አካል ናቸው ብሏል። ትናንት የአማራ ህዝብ ጨቋይ ነው፣ የትግራይን ህዝብ ጨቁኗል ብሎ በጅምላ የኢትዮጵያን ጨቁኗል ብሎ ማኒፌስቶ አውጥቶ የታገለ ድርጅት ነው። ዛሬ ደግሞ አማራ ህዝብ ጋር ችግር የለብኝም ይላል። ህወሓት አይደለም ከትግራይ ህዝብ የአማራን ህዝብ ከትግራይ ህዝብ ጋር ብቻ ሳይሆን ከመላ ኢትዮጵያውያን ጋር ለመነጠል ያልወረወረው ድንጋይ የለም፣ ያልወረወረው ጠጠር የለም። ያለ የሌለ ኃይሉን ተጠቅሞ ላለፉት 30 ዓመታት ከፍተኛ ችግር ሲፈጥር የኖረ ድርጅት ነው። አሁን ግን ህዝቡ ነቅቷል። ያው በሰሞኑ የምታዩት መግለጫ ህብረተሰቡን ለማደናገር አንዳንዴ የአማራ ህዝብንና መንግስትን እንዲሁም የኢትዮጵያ ህዝብና የኢትዮጵያ መንግስት ለመነጣጠል ጥረት ሲያደርግ እናያለን። የውስጥ ባንዳዎችንም እንደ አንድ ግብዓት በመጠቀም ህወሓት ያለ የሌለ ኃይሉን ይጠቀማል። አይደለም የውስጥ ባንዳ የውጭ ታሪካዊ ጠላቶቻችን ጋራም ጥምረት በመፍጠር የኢትዮጵያን ጥቅም በሚያሳጣ መንገድ ብሔራዊ ክደት እየፈጸመ ያለ ድርጅት ነው። ህዝባችን የጦርነትን አስከፊ ገጽታ ያውቃል ያለው የባህር ዳር ከተማ አስተዳደር የምንፈልገው በሰላም መኖር ነው፣ ነገር ግን ይህንን ሊጋፋ ኢትዮጵያን ሊያፈርስና ህዝባችን ሊያጎሳቁል የመጣውን የሽብር ቡድን ለመከላከል ግን ስራዎች እየተሰሩ ነው ብሏል። በሎጂስቲክስ አቅሙ የፈቀደውን ያህል መሰብሰብ ጀምረናል። የምንሰበስበውን የሎጂስቲክስ ድጋፍ ማንኛውንም ለጥምር ኃይላችን፣ ለመከላከያ ሰራዊት፣ ለልዩ ኃይሉ እና አብረው ለሚዋጉ የጸጥታ መዋቅር ኃይሎች በሙሉ ለነሱ ድጋፍ የሚሆን እያሰባሰብን ያለን፣ ህብረተሰቡን በቅንነት ምናግዝ እያለ እየመጣም እየጠየቀን ነው። ይህንን አደራጅተን አጠናክረን እንቀጥላለን። አስተማማኝ ደጀን ሆነን እንቀጥላለን። የህወሓት የሽብር ቡድን ኢትዮጵያ ላይ ያወጀውን ይህንን ወረራ የማያቆም ከሆነ
ሁሉም ኢትዮጵያዊ ሊተባበርና ይህንን የሽብር ቡድን ለአንዴና ለመጨረሻ ጊዜ ከኢትዮጵያ ጫንቃ ላይ ሊያወርድ እንደሚገባው የባህር ዳር ከተማ ነዋሪም የባህር ዳር ከተማ አስተዳደርም በጽኑ ያምናል። ለኢቲቪ ዜና ተመስገን ሽፈራው ከባህር ዳር። ባለፈው አመት በዚህ ወቅት ደባርቅን ለመውረር ቋምጦ የመጣውን አሸባሪውን የህወሓት ኃይል አሳፍረን በመለስንበት የትግል ወኔ አሁንም ለአንዴና ለመጨረሻ ጊዜ ቡድኑን ለመደምሰስ ተዘጋጅተናል ሲሉ የደባርቅ ከተማ ነዋሪዎች ገልጸዋል። የደባርቅ ከተማና አካባቢው ነዋሪዎች ከጸጥታ ኃይሎች ጋር በመሆን ባለፈው አመት ነሐሴ 27 ቀን በአሸባሪ ቡድኑ ላይ ያስመዘገቡትን ድል የሚዘክር መርሃ ግብር በደባርቅ ተካሂዷል። የሰሜን ጎንደር ዞን ምክትል ዋና አስተዳዳሪ ወይዘሮ ደብረ ወርቅ ይግዛው ባለፈው አመት የደባርቅና አካባቢው ህብረተሰብ ደባርቅና ዳባትን ለመቆጣጠር አልሞ የመጣውን የህወሓት የሽብር ቡድን በጀግንነት በመፋለምና ድባቅ በመምታት አኩሪ ድል ማስመዝገቡን አስታውሰዋል። አሸባሪ ቡድኑን ሲፋለሙ መስዋዕትነት የከፈሉ ወጣቶችም ክብርና ሞገስ ይገባቸዋል ብለዋል። አሸባሪው የህወሓት ኃይል አሁንም የጀመረውን ጦርነት ለመመከት የዞኑ ህብረተሰብ የተለመደ ጀግንነትን ሊያሳይ እንደሚገባም ምክትል አስተዳዳሪው ገልጸዋል። የደባርቅ ከተማ ከንቲባ አቶ ብርሃኑ ጸጋዬ በበኩላቸው አሸባሪው የህወሓት ቡድን ለአንዴና ለመጨረሻ ጊዜ ለመደምሰስ ሁሉም የህብረተሰብ ክፍል የሚጠበቅበትን ሁሉ ሊያደርግ ይገባል ሲሉ ተናግረዋል። ከዚሁ ጉዳይ ጋር በተገናኘ ተጨማሪ መረጃ ሊያጋራን ባልደረባችን ይሄነው ዋጋቸው ከደባርቅ በቀጥታ መስመራችን ላይ ይገኛል። ይሄነው እንደምን ውለሃል? በደባርቅ ከተማ ያለው አጠቃላይ ነባራዊ ሁኔታ ምንድን ነው የሚመስለው? የህብረተሰቡ መነሳሳትና ከደጀነት ጀምሮ በተለይ አሁን ያለውን ወረራ ለመቀልበስ ያለው ዝግጁነት ምንድን ነው የሚመስለው የሚለውን ጉዳይ አጋራን። አመሰግናለሁ ጌታቸው እንደምን ዋልክ። እንግዲህ ቀደም ሲል አንተም በመግቢያ እንዳነሳው በዚህ በደባርቅና አካባቢው ያለው ህብረተሰብ አሁን አሸባሪው የህወሓት ቡድን ለሶስተኛ ጊዜ የጀመረውን ወረራ ለመመከት ከፍተኛ ዝግጅት እያደረገ ነው የሚገኘው። በዛሬው ዕለት እንግዲህ ነሐሴ 27 ነው፣ የዛሬ አመት በዛሬው ቀን ማለት ነው አሸባሪው የህወሓት ቡድን ደባርቅንና ዳባትን ለመቆጣጠር አልሞ እዚህ አካባቢ በቅርብ ርቀት ላይ ደርሶ ነበረ። ነገር ግን የደባርቅ ከተማ ነዋሪዎች፣ የአካባቢው ነዋሪዎች ከዳባት ከተማ እና አካባቢው ነዋሪዎች ጋር ተቀናጅተው የመከላከያ ሰራዊትን፣ የአማራ ልዩ ኃይል ፋኖ ሚሊሻን፣ እነዚህን ሁሉ ጋር በመቀላቀል አንድ ሆነው አሸባሪ ቡድኑን አሳፍረው የመለሱበት ወቅት ነው። እንግዲህ ይሄ ከፍተኛ ድል የተመዘገበበት ቀን እንደመሆኑ መጠን ደግሞ የደባርቅ ከተማ አስተዳደር በዛሬው ዕለት በልዩ ሁኔታ አክብሮት ውሏል ማለት ነው። በዚህ የአከባበር ስነስርዓት ላይ እንግዲህ የከተማዋ ነዋሪዎች፣ ወጣቶችም፣ ሴቶችም፣ አዋቂዎችም፣ ከፍተኛ የመንግስት የስራ ኃላፊዎችም ጭምር የዞኑና የወረዳው ማለት ነው በተገኙበት ነው በድምቀት የተከበረው። እንግዲህ በዚህ ዝግጅት ላይ የሰሜን ጎንደር ዞን ምክትል ዋና አስተዳዳሪ ወይዘሮ ደብረ ወርቅ ይግዛው መልእክት አስተላልፈዋል። እርሳቸው በዋናነት ያነሱት ባለፈው ዓመት በዚህ ወቅት ማለት ነው የደባርቅና አካባቢው ህብረተሰብ፣ አጠቃላይ የሰሜን ጎንደር ዞን ነዋሪዎች ከጸጥታ አካላት ጋር በመቀናጀት አሸባሪ ቡድኑን ተፋልሞ ከመመለስ አኳያ ከፍተኛ ድርሻ እንደነበራቸው አንስተዋል። በተለይም ወጣቶቹ የነበራቸው ሚና እጅግ የሚደነቅ መሆኑን ያስታወሱት እርሳቸው የወጣቶቹ ሚና እንግዲህ በሶስት መልኩ ሊገለጽ የሚችለው የመጀመሪያውና ዋናው ጉዳይ ከጸጥታ አካላት ጋር ቀጥታ ግንባር ድረስ በመሰለፍ አሸባሪ ቡድኑን የሚፋለሙበት ሁኔታ ነው። ሌላኛው ጉዳይ ደግሞ ለዚህ ለጸጥታ ኃይሉ ስንቅና ትጥቅ የማቀበል ከኋላ ደጀን የመሆን አስፈላጊውን ሎጂስቲክስ ወደ ቦታው የማድረስ ወደ ግንባር የማድረስ ስራ በከፍተኛ ሁኔታ ሲሰሩ ነበረ። ከዛም ባለፈ ደግሞ እንግዲህ የቆሰሉ እና እርዳታ የሚያስፈልጋቸው የሰራዊት አካላትም ካሉ እነርሱን በማገዝ በኩል ከፍተኛ ሚና መወጣታቸውን ነው የጠቆሙት። ከዛም ውጭ በየአካባቢያቸው ወጣቶቹ ተደራጅተው ሰፈራቸውን ከሰርጎ ገቦች፣ ከህወሓት ተላላኪዎች፣ ከአሸባሪው ቡድን ተላላኪዎች በከፍተኛ ሁኔታ ሲጠብቁ እንደነበር ነው ያነሱት። ይህ ሁኔታ ባለፈው ዓመት የነበረው አስደናቂ ሁኔታ በዚህ ዓመትም ተጠናክሮ ሊቀጥል እንደሚገባ ጭምር ነው ያነሱት። ወጣቶቹ ብቻ አይደለም፣ ሴቶችም ቢሆን ምሽግ ድረስ ትኩስ ምግብ እያቀረቡ ለሰራዊቱ ከፍተኛ ተጋድሎ ሲያደርጉ እንደነበር ነው ያስታወሱት። ይህ ሁኔታ በዚህ ዓመትም ተጠናክሮ መቀጠል እንዳለበት ጭምር ነው ምክትል ዋና አስተዳዳሪዋና የደባርቅ ከተማ ከንቲባ መልእክት ያስተላለፉት ማለት ነው። በአጠቃላይ በዚህ በደባርቅ ከተማ አሸባሪው የህወሓት ቡድን ለሶስተኛ ጊዜ የከፈተውን ወረራ ለመመከት ሁሉም የህብረተሰብ ክፍል በተዘጋጀ እና በንቃት እየተጠባበቀ ነው የሚገኘው ማለት ይቻላል። ጌታቸው ይሄ ነው። ከልብ አመሰግናለሁ። መልካም ጊዜ ነለ።
የተከበራችሁ ተመልካቾቻችን እዚህ ባህር ዳር ከተማ ከሚገኘው የኢቢሲ ስቱዲዮ የተዘጋጁ ዘገባዎች እነዚሁ ናቸው። ጌታቸው ይግዘው ነኝ። አሁን ወደ ዋናው ስቱዲዮ ለመልሳችሁ ማህሌት ታደለ ተጠብቃችኋለች። ማህሌት ከለባ መሰግናለሁ። አመሰግናለሁ ጌታቸው ይግዛው ከባህር ዳር ስቱዲዮ ላደረስከን መረጃ። እንዲሁም ይሄ ነው ዋጋቸው ከደባርቅ ሰለሞን አበጋዝ ደግሞ ከደሴ ሆነው ስላደረሱ መረጃ በድጋሚ እናመሰግናችኋለን። ወደ ውጭ ዜናዎች ነው የምናሻግራችሁ ተመልካቾቻችን። የአፍሪካ የአየር ንብረት ለውጥ ሳምንት በጋቦን ዋና ከተማ መካሄድ ጀመረ። ከ1000 በላይ የአፍሪካ ተወካዮች ያካሄዱት ምክክር ከሁለት ወራት በኋላ የተባበሩት መንግስታት ድርጅት በግብጽ ለሚያካሂደው የአየር ንብረት ለውጥ ጉባኤ የአፍሪካን አቋም ለማንጸባረቅ ግብዓቶች የሚገኝበት ነው ተብሏል። በአሁኑ ወቅት ምስራቅ አፍሪካ በድርቅ፣ ምዕራብ አፍሪካና ሳህል አካባቢዎች ከፍተኛ ሙቀት እንዲሁም መካከለኛው አፍሪካና ደቡብ አፍሪካ ደግሞ በከፍተኛ ጎርፍ እየተጠቁ ነው። ለዚህም የአፍሪካ ሀገራት የአየር ንብረት ለውጥ እያደረሰባቸው ያለውን ጉዳት ለመቅረፍ እንደ አውሮፓውያኑ አቆጣጠር እስከ 2030 1.2 ትሪሊዮን ዶላር እንደሚያስፈልጋቸው መገለጹን እየዘገበው ሲጂቴን አፍሪካ ነው። የተወደዳችሁ ተመልካቾቻችን ከኢትዮጵያ ቴሌቪዥን የነሐሴ 27 2014 ዓ.ም ኢቲቪ 4 ማዕዘን ዜናችን ተጠናቋል። ስለተከታተላችሁ እናመሰግናለን። ማህሌት ታደለ ነበርኩ። ሰላም ሁኑ።